ወደ ዋቅፈና እንሄድና ዋቅፈታ ነው ዋቀፈና እንደፈለግሽ ብቻ ዋቃ ስለተጠራሽ ወጣና እንግዲህ ይሄ የኦሮሞ ለክርስቶስ እንዳሉት ከአራቱ የኦሮሞ ሴቶች ውስጥ ዋነኛው የነበረው ነገር ግን የኦሮሞ ሊቃን እንደሚናገሩት ተዳክሞ የነበረ እምነት ነው ብለው ሲናገሩ ሰማለው። ይሄ የሚያስተማምን ነው ወይ? ተዳክሞ ነበር ተዳክሞ ማውቀም ዋቃ እሺ በጨራሽ ውሸት ነው። በመጀመሪያ ደረጃ ዋቃ ማን ነው የሚለውን እንዲያብራሩ ምክንያቱም ስለሚያውቁ ትርሶ ውስጥ ያለ ስላሉ መግለጽ አይከብዶትም እንደሌላ አይነት ዋቃ ማን ነው የሚለውን ነውና ከዛ ወደ እምነቶቹ ዝርዝር እንገባለን። ማለት ተግባሩ ምንድን ነው? ያ ዋቃ ኢዝ ፈጣሪ ነው። ኦሮሞ እንደሚያውቀው ከሆነ man anything and everything የፈጠረው ዋቃ ነው። ስለዚህ ዋቃ ፈጣሪ ነው ባጭሩ። ይሄ ይመልሰዋል። መልካም ፈጣሪ ነው ብለን እንወስደዋለን። ሌላው የዋቄፈና እምነት እንደ ሌላው እምነት ወጥ የእምነት ስርዓት አለው ወይ? ለምሳሌ ቀሳውስቶች በክርስትናው ላይ ቀሳውስቶች የሚቀድሱ ሰዎች አሉ፣ በእስልምናውም እንደዛው ሼኮች አሉ። ስርዓቶች የሃይማኖት ስርዓቶችም ይደረጋሉ። በዋቄፈና ወጥ የአምልኮ ስርዓት አለው ወይ? አለው። እሺ ይዘርዝሩልኝ። ምን አርገ ስርዓቱ ምን አይነት ነው? ለምሳሌ በእስልምና ስንሄድ ስግደት ስነ ስርዓት የሰላት ስነ ስርዓት አለው፣ አላህ ጋር የሚገናኝበት ማለት ነው እና የሚጸልይበት ነው። በክርስትናም እንደዛው ነው፣ በቡድሃም እንደዛው እና በሌሎች እምነቶችም እንደዛው የአምልኮ ስነ ስርዓቶች አሉ። በዋቄፈና ወጥ የሆኑ የአምልኮ ስርዓቶች አሉ ወይ? ምን አይነት ናቸው? ያለው የራሱ የሆነ አለው እና እኔ ምልሽ እንደ ክርስትና እንደ እስልምና ወደ ኢንስቲትዩሽን እንዳይለወጥ ተከልክሏል። እና ይሄ ተከለከለና ለብዙ አመት የቆየ እምነት ነው። ነገር ግን if you go back ማነጻጸሩ አሁን እኮ ኦሮሞን የጨቆነውና መብቱን የገፈፈው ክርስትናነቱና የቡድሃ እምነትን እንየው፣ የእስልምና እምነትንም ስናየው የአምልኮ ስነ ስርዓት አላቸው። አለ የኦሮሞም አለው። እሱ እንዲነግሩኝ ነው። ምን አይነት ነው የክርስትናውን ንገሪኝ። ለምሳሌ የክርስትናው ቄሶች መጽሐፍ ቅዱስ ያነባሉ፣ ይጸልያሉ፣ ይቀድሳሉ፣ ወይ ያጠምቃሉ። ይሄ የሃይማኖቱ ስርዓት ነው። በእስልምናም እንደነገርኩት ለምሳሌ ጾሞች አሉ። እስልምና ትልቁ ጾም የሚታወቅበት የረመዳን ጾም አለ። ከዛ ደግሞ የስግደት ስነ ስርዓቱ ይሄ ወጥ አምልኮ ስነ ስርዓቱ ተብሎ የሚታመንበት ነው። እና እሱን ነው ለመናገር የፈለኩት። ምን ምን አለው? የኦሮሞም አለው በየስምንት አመቱ የምደረግ ጾም አለ። ግን ሁሉም ሰው አይደለም ጾሙ። የምጾሙ ሰዎች አሉ፣ ሬዲመስ ይባላሉ። እና እነዚህ አንቺ ቀሳውስት ምናምን የምትያቸው ደግሞ በኦሮሞም እንደዛው ተመሳሳይ ወዩ የሚባሉ ለማህበረሰቡ እንደ ወዩ ማለት የተከበሩ ውሸት የማይናገሩ የማይሰርቁ የማያጨበረብሩ ችግር ሶሳይቲ ላይ በተፈጠረበት ጊዜ እነሱ ተሰባስበው ሌሊቱ ሙሉ ጸሎት የሚያደርጉ ሰዎች አሉት። ግን እንትን አልሆነም፣ ኮሞዲታይዝድ አልሆነም እንደ ሌላው ማለት እንደ ኢንስቲትዩሽናላይዝ ዶኖ ደሞዝ እየተከፈለ ተከልክሎ ስለነበረ ነው። ምን ኢየሱስ እኮ ደሞዝ አልበላም አይደለም እንዴ? ደሞዝ አይከፈለ። ኢንስቲትዩሽናላይዝ ስንል በደሞዝ ሰው ቀጥሮ ሃይራርኪስ ተፈጥሮ ተራቄስ ዲያቆን ምን ተብሎ እንደዛ አይነት ኦርጋኒዜሽን ደቨሎፕ እንዲያረግ አልተፈቀደም። በጉልበት ነው የተከለከለው። ይኸው በየኤፍኤም ሬዲዮ አታደምጭ? ኤፍኤም ሬዲዮ ስትሰሚ አሁን ሙልጭ አርጎ ነው። እንደ አሃዱ ሬዲዮ የሚባል አሁን ሬዲዮ ቴሌቪዥን ስለሌለኝ ብዙ ጊዜ ሬዲዮ ነው የምሰማው።
እንዳልሆነ አርጎ ነው አንቋሸው ኦሮሞነትንም ፈጣሪውንም ምንውንም anything that we value ያንቋሸው ነው የሚናገሩት። መልካም እንግዲህ ከፖለቲካ ደግሞ እንውጣን ከሃይማኖት እንውጣን ወደ ፖለቲካችን እንሂድና ትንሽ እሱን እናካርገን የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሞራኑን ለማነጋገር አዲስ አበባ ዩኒቨርሲቲ መጥተው ያለ እርሶ ጮክ ብለው እኔ ኦነግ ነኝ አዎ ብለው ለጠቅላይ ሚኒስትሩ ተናግረው ነበር። አዎ ምን ነበር መልሱ የነበረው? መልስ አይደለም ነገሩ ምንድነው? እኔ ለማጋለጥ የፈለኩት ይሄው ልትገሉት የፈለጋችሁትን ሰው ልታስሩ የፈለጋችሁትን ሰው መጀመሪያ ኦነግ ብላችሁ ታርጋ ትለጥፉለታላችሁ። እኔ የራሴን ታርጋ ልለጥፍ እንግዲያውስ ኦነግ ነኝ የምታርጉትን አርጉ። እኔ አዲስ አበባ ዩኒቨርሲቲም ኦነግ ነው የምሉኝ፣ እኔም ደግሞ ኦነግ የሆንኩ ነኝ። Because others perceive me that way. ብዬ ነው የነገርኩት። እሱም ያለው እኛ እኮ በሀሳብ ደረጃ የኦነግን አመለካከት የኦሮሞ ልጅ ለምን ኖረው ብለን እኮ መከላከል አንችልም ብሎ ነው የተናገረው መለስ። እና በዛ የተነሳ ገመቹ መለስን ያመልካል። እኔ ማንንም አላመልክም፣ እኔ ማንንም አምልኬ አላውቅም። እኔ ለወደፊት የሚመጣውንም አላመልክም። እኔ የማመልከው የኦሮሞ ፈጣሪ ያለውን ዋቃን ነው የማመልከው እንጂ እንትን የሰውን ልጅ ስልጣን አለው ትልቅ ሰው ነው የሚል ስሜቱንም የለኝም በውስጤ። እኔን ልዩ የሚያደርገኝ ምናልባት እሱ ነው። ኢንፋክት አዲስ አበባ ዩኒቨርሲቲ ውስጥ ያኔ የኦሮሞ ልጆች አማርኛ በደንብ ስለማይችሉ ግሩፕ ፎርም እያደርገው አብሮ ነው የሚሄዱት። አማራን ስለሚጠሉ ወይ ሌላውን ብሔረሰብ ስለሚጠሉ አይደለም፣ ቋንቋ ስለማይችሉ ነው። ነገር ግን አብሮ ሲሄዱ በኦሮምኛ ስለምናገሩ ኦኔጎች ይሏቸዋል። ኦኔጎች ተብሎ የታሰሩ የት እንደደረሱ የማይታወቁ ብዙ ልጆች አሉ። እነሱ ናቸው እንደው የፈጠሩት። እኔ ኢንፋክት አይ ኢቭን አስት የኦሮሞ ተማሪዎች ዲን ለብቻ ይሁን ሁሉ የሚል ሀሳብ አቅርቤ ነበር። ለምን ኦሮሞ ከሆንሽ ዩኒቨርሲቲ ውስጥ ሆነ ስራ ቦታ ሆነ መበደልሽ አይቀርም፣ እንደሱ ይደረጋል። ስራ ለመቀጠር ብትሄጂ ስምሽን አይቶ በዚህ ስሜ አትቀጠርም እንደማለት ነው። ስለዚህ የብሔር ጭቆና ወያኔ ነው ያመጣው የሚለው ውሸት ነው። ወያኔ ነው ኢትዮጵያን በጎሳ የከፋፈለው ምን ያደርገው የሚለው ነገር ተረት ነው። ይሄ በጣም የሚያሳፍር ውሸት ነው። ለምን እኛ በኃይለ ሥላሴም ጊዜም ነበር፣ በደርግ ጊዜም ነበር። ኦሮሞን መጥላትና ማንቋሸሽ በኃይለ ሥላሴ ጊዜም ነበረ፣ በደርግ ጊዜም ነበረ፣ አሁንም አለ፣ ዛሬም አለ። ዛሬ እንዳውም በሬዲዮ ነው በቴሌቪዥን ነው የወጡ። እኔ በጣም የሚያሳዝነኝ ባለቤት የሌለው ህዝብ መሆኑ ነው። የኦሮሞ ህዝብ በጣም ነው የሚቆጨኝ። ባለቤት የሌለው የሚከላከልለት የሌለው ህዝብ ቫሊዩን አንቋሸው ያቀርባሉ፣ ታሪኩን አንቋሸው ያቀርባሉ፣ ባህሉን አንቋሸው ያቀርባሉ። ልክ የሰው ፍጡር እንዳልሆነ አድርጎ ነው የሚያቀርቡት። ስለዚህ ነው ያኔም ከዚሁ አንጻር ነው ኦኔግ ሲሉ ለምሳሌ ጅብ እንደ ወንሽ አይነት ነገር አድርጎ ነው። እኔ አዲስ አበባ ዩኒቨርሲቲ ኦኔጉ መጣ ነበር የሚሉኝ። ገምሱ አቡነ ገዳ መጣ ይለኛል፣ ገምሱ ጉዱ ካሳ መጣ ይለኛል። እና ቅጽል ያወጡልሻል፣ አንቺ ሰው አይደለሽም። ዴይ ሃቭ ቱ ሜክ ዩ ሰምሃው ከሌላ ነገር ጋር ከሌላ ከቆሸሸ ነገር ጋር አሶሲየት ያደርጉሽና ቆሻሻ ያደርጉሻል።
ይሄ ነው እኛ የኢትዮጵያ ኤክስፒሪየንሳችን እንዴ ይመስላል። እና ይሄንን ጎሰኛነት ምንነት ወያኔ ነው መጣው ብሎ የሚሉት በጣም የሚያሳዝን። ይሄ ኢንፋክት እንደዚህ የሚሉ ሰዎች የማያፍሩ አይናቸውን በጨው የታጠቡ የእውነት ጠላቶች ናቸው። ቢኮዝ ወያኔ ያለመጣው ወያኔ ተጠቀመበት እና አባባሰው። አባባሰው ማለት ግልጽ አድርገው አወጣው ወደ ሜዳ እንዲወጣ፣ ጉዱ ወደ ሜዳ እንዲወጣ አርጓል። ወያኔ ነው የፈጠረው የሚባለው ግን ውሸት ነው። ነበርኩ እዚሁ ነበርኩ እኔ 30ውንም አመት ከወያኔ ስር ሆኖ የኦሮሞ ልጆች ያጠቁ የነበሩት ትግሬዎች አይደሉም፣ በአብዛኛው አይደሉም። የሰው ስም መጥራት ምን ያደርጋል ብዬ ነው እንጂ በስምም የምናውቃቸው ሰዎች አሉ። ጥቁማ እያደረጉ የኦሮሞ ልጆች ከሌ ኦኔግ ነው። ምንም ኦኔግ ምን እንደሆነ የማያውቅ ልጅ ሁሉ ይታሰር ይገረፍ ነበር እና ከትምህርት ቤት ይባረር ነበር ኦኔግ በሚል እና አሁን ትንሽ ቆይቶ ደግሞ ሌላ ቃል ይፈጠራል፣ የምንጠቃበት ቃል ይፈጠራሉ በየወቅቱ በየዘመናቱ። ስለዚህ መለስ ዜናዊ ጥሩ መልስ ነው የመለሰው። የኦኤልኤፍን ሀሳብ ወይንም የኦኤልኤፍ የተከለውን የኦሮሞ ሕዝብ ውስጥ ያስገባውን አስፒሬሽን እኩል የመሆን ምኞት፣ ነፃ የመሆን ምኞት እኛ እኮ መከላከል አንችልም። እያንዳንዱ ግለሰብ ለምን ይህንን አይዲያ ያስክ ብለን እኮ መከላከል አንችልም ነው ያለው። እንዳት ወስ አብሶሉትሊ ኮሬክት እንሶ አፕሮፕሬት አንሰር ለጠየቁት ጥያቄ። አመልካም እንግዲህ በዛው ስብሰባ ላይ እንደገና አንድ ምሳሌ እርሶ ሰጥተው ነበረ። የእርሶን ቤት አገልጋይ አንስተው የፀሐይ ምሳሌ ነው የሰጡት ለጠቅላይ ሚኒስትሩ። እስቲ ለተመልካቾቻችን ማንሳት ከቻለን። እኔ ነገሩ እኔ በዛን ጊዜ እንግዲህ ሁሉም የኢትዮጵያ መንግስት የኃይለ ሥላሴ መንግስት፣ እኔ ስለ እውነቱ ከሆነ የኢትዮጵያን ታሪክም እስከተወሰኑ ድረስ አንብቤያለሁ። እኔ ኢትዮጵያ ከመጀመሪያ ጀምራ እስከ ዛሬም በወታደር ነው የምትገዛው። አጤ ምኒልክ እኮ ወታደር ነው። ሂ ወዝ አ ዋርሎርድ፣ ወታደር መሪ ነው። አርሲ ዘምቷል ወታደር መርቶ፣ ሀረርጌ ዘምቷል ወታደር መርቶ፣ የት የት እንደዘመተ ሌላውን ታሪክ ይወቀው። እና ወታደር ነው፣ በወታደር ነው የተገዛ ነው። በአጤ ምኒልክ በጠመንጃ ነው የኦሮሞ ህዝብ ተሰበረው የተያዘው። ከዛ በኋላ ጃንሆይ ናቸው የመጡት። ጃንሆይ ወታደር ናቸው፣ ፊልድ ማርሻል ነው የሚባለው ሰውዬው። እና አለባበሱን አይተሻል? የእንግሊዝ የክብር ዘበኛ ወታደር ዩኒፎርም ነው ለክብር ዘበኛ ጋር ሲሄድ የሚለብሰው። ባህር ኃይል ሲሄድ የእንግሊዝ የባህር ኃይል ዩኒፎርም ነው የሚለብሰው። ጦር ሰራዊት ጋር ሲሄድ እንደዛ። እና ወታደር ነው የገዛው። ደርግ ኔኪድ ወታደር ነው። ወያኔ የምትይው ወታደር ነው። መለስ ዜናዊ እኮ የጎሪላ አርሚ መሪ ነው። ሰው ኢትዮጵያ ከመጀመሪያ እስከ መጨረሻ እስከ ዛሬ በወታደር ነው የምትመራው። እና ይህንን የሚሊተ ምንድን ነው የጎሪላ አርሚ አገር እየገዛ ስለ ዲሞክራሲ ያወራል። How can you be democrat when you are a military leader? እና ዲሞክራሲ ምንድን ነው የሚለውን ጥያቄ ለማንሳት ነው በፀሐይ በይህቴ አሳብቤ ተናገርኩት። ምንድን ነው እሷ ክርስቲያን ነች፣ እውነተኛ ክርስቲያን፣ በእውነት የምታምን በእውነት ንጹህ ሰው። እንደዚህ ያላየሁም እኔ። እኔ ቤት 7 ዓመት ነው የሰራችው እና ሺ ኢዝ አ ትሩ
ጥሩ እነተኛ የሰው ልጅ ነጭ ጣይ እና እኔ ብዙ ጊዜ ትምህርት ቤት የመጀመሪያ ፒሪየድ ላይ ነው የሚመደቡኝ። ስለዚህ ጠዋት 12 ሰዓት ተነስቼ ተዘጋጃጅቼ ክላስ መሄድ አለብኝ። እና ጠዋት ደሞ መተኛት ወዳለሁ፣ ጠዋት እንቅልፍ በጣም ወዳለሁ። እና በሳምንት አንድ ቀን ብቻ ነው የጠዋት እንቅልፍ መተኛት የምችለው፣ ያውም እሁድ ለት ነው። እና ጣሃይን አትምጪ እሁድ እሁድ እስከ 5 ሰዓት አትምጪ እኔ ስለምተኛ በያታል። እሷ ደሞ ቶሎ መጣ ሰራርታ መሄድ ትፈልጋለች። እና በደንብ አልሰማችኝም እና ትመጣና ትገባለች እንትን ውስጥ ኪችን ውስጥ ትገባና ድምፅ ሰማ ነው ከእንቅልፌ ባንናለው ለምን መጣሽንም እንደዚህ ታደርጊያለሽ? ምን ነው ዶክተር እኔ እኮ ቶሎ ጨርሼ ለመሄድ ነው አለች። እኔ አልተኛሁም፣ እኔ ቄሶቹ ይጮሁብኛል፣ መተኛት የምችለው እሁድ ብቻ ነው። እና ጠዋት አንቺ ከመምጣትሽ በፊት በአስር ሰዓት የጀመሩ እስከ 12 ሰዓት አንድ ሰዓት ድረስ ማይክሮፎኑ እኔ መስኮት ላይ የተተከለ ነው የሚመስለው ጩኸቱ። እና እኔ ቄሶቹ ይጮሁብኛል ብዬ ስል ዶክተር ጩኸት እኮ አይደለም አለችኝ። እና ምንድን ነው አልኳት። ጦሎት ነው አለች። የምሯን ነው እውነቷን ነው። ለእሷ ጦሎት ነው፣ ለእኔ ጩኸት ነው። እና የእናንተ ዲሞክራሲ ለእኔ መሰሉ ነው ወይንስ ለእነ ጣሃይ ነው? ነው የእኔ ጥያቄ ለመለሰ የጠየቅኩት። ለእኔ መሰሉ ከሆነ እኛ ማይኖሪቲ ነን፣ ለእነ ጣሃይ ከሆነ እኔ ምልጅ እኔ ጩኸት ነው የሚለውን እሷ ጦሎት ነው ትላለች። እና አልተስማማንም። እንዴት ነው የሚደረገው ይሄ ነገር? እና ይህንን ዲሞክራሲ የምትሉትን የምትገፉበት ከሆነ ጥንቃቄ ይፈልጋል። እኔ አንዳንድ ቀን ጣሃይ ሳትመጣ ስትቀር ራሴ ቡና አፈላለሁ ብዬ ቡና ጥጄ ውሃው ከፈላ በኋላ ቡና ሲጨምርበት ቡናውን ወደ ላይ ይወረውረዋል፣ ይገነፍልና እሳት ያጠፋብኛል። ይሄ ዲሞክራሲም እንደዛው ነው። የእኛ ሶሳይቲ እንደ ፈላ ውሃ ብትወስዱት፣ ይሄ ዲሞክራሲ ባዳ ነገር ስለሆነ ለብዙዎቻችሁ፣ በተለይ በጦሎት ለሚያምኑ ሰዎች ባዳ ነገር ስለሆነ ሊገነፍል ይችላል። በጥንቃቄ ካልተያዘ ሊገነፍል ይችላል ብዬ ነው የነገርኩት። እንደ እውነትም ሆነና ደግሞ ገንፍሎ ስንት የሰው ህይወት ያኔ በቅንጅትና ግንቦት ሰባት ላይ ምርጫ ላይ ከሁለት ዓመት በኋላ ሰው ሁሉ አለቀ። እኔ እሱን ለማለት ነበረ እና የጠየቁት ስለ ቡና ማፍላት ስለ ይጮሁብኛል፣ ያ ሁሉ ከዲሞክራሲ ኢሹ ጋር የተያያዘ ነው። ባይ ዘ ዌይ ኢህአደግ ደግሞ ዲሞክራሲ የሚባለውን ነገር ኢምፕሊመንት ለማድረግ ፍላጎቱንም ኖሮት አያውቅም። እሱ ለምን የመሰለ ህገ መንግስት ጽፎ ዲሞክራሲ እያሉ እየሰበኩ ግን ሲያደርጉ የነበሩት ኤግዛክትሊ ደርግ ቻፕተር ቱ ደርግ ሲያደርግ የነበረውን ነበረ ሲያደርጉ የነበሩት። ሰው ማሰሩ፣ መግደሉ፣ ከስራ ማባረሩ በተለይ ደግሞ ኦሮሞ ከሆንች ኦልሬዲ እንደው እየተለማመጥሽም ለመሆን የለም ኦሮሞ አይደለውም ብለሽም ለመደበቅም እየሞከርሽ አዋጣሽም። ስምሽንም ቀይረሽ ቋንቋቸውንም ለምደሽ እንደዛ ሁሉ ሆኖ አይቀበሉሽም ሙሉ በሙሉ።
እኔ አሁን ስንትና ስንት ደብዳቤ ያለኝ ከአዲስ አበባ ዩኒቨርሲቲ። ይሄ የአዲስ አበባ ዩኒቨርሲቲ የምትይው የወንጀል ዋሻ ነው። የወንጀል የሚሰራበት ዋሻ የአዲስ አበባ ዩኒቨርሲቲ ነው። ለዚህ ነው ከአዲስ አበባ ዩኒቨርሲቲ ለቀቀ የወጣሁት። ከዛ ደግሞ ገነት ዘውዴ ጋር አመጡኝ። አንድ ይሄ የትምህርት ጥራት የሚባል ላይ ኮንሰፕት ፔፐር በእንግሊዝኛ ጽፌ አቀረብኩ። ወደ አማርኛ ተርጉመው አለችኝ። እኔ አማርኛ አልችልም። ትርጉም ክፍል ካላችሁ ይተርጉምና ያስተርጉም እንጂ እኔ ወደ አማርኛ አልተረጉምም ማለት በአማርኛ አልሰራም ብሏል ብላና አቶ ተፈራ ነገረችና አላልኩም እኔ። ነገር ግን በጣም የሚያሳዝነው ውሸት መናገር እንኳን የማያፍሩ ሰዎች ጋር ነው የምንኖረው። እና አሁን እነሱ በኢትዮጵያ የትምህርት ስርዓት ላይ የሰሩት ወንጀል ማን ነው? እነሱ ናቸው አይደለም እንደ መጠየቅ ያለባቸው? ማን ጠየቃቸው? እና ከዚህ አንጻር ነው ኦሮሞ መሆን ዋጋ ያስከፍላል። ኢትዮጵያ ውስጥ ዋጋ የማይከፍል ኦሮሞ የለም። ለመደበቅ ነው ኦሮሞ እኮ ስሙን ቀይሮ የአባቱን ስም ቀይሮ ተጠምቄያለሁ ብሎ ያልወሻከተው ነገር የለም። እንደዛም ሆኖ አልዳነም። ለዚህ ነው ዲሞክራሲ እንዲሁ ለፐብሊክ ሪሌሽንስ ነው እንጂ እውነት ስራ ላይ ለሁሉም ኢትዮጵያዊ እኩል እንዲተገበር አልተፈለገም። እሱ ነው ትልቁም ችግር። ለዚህ ነው እኔ በተደጋጋሚ ኢትዮጵያ ትልቅ ችግር አለባት፣ የኢትዮጵያ ችግር ኦሮሞ ነው፣ ኦሮሞ ትልቅ ችግር አለባት፣ የኦሮሞ ችግር ኢትዮጵያ ነው ብዬ የምናገረው ለዚህ ነው። እና ይሄንን ማስታረቅ ካልተቻለ በስተቀር ወደፊትም ችግር ነው የሚሆነው ለማለት ነው። መልካም ዶክተር፣ እንግዲህ ከዚህ ሳንወጣ እዚሁ በ97 እርሶ ስላነሱ ስለነበረ ነው አጣሪ ኮሚሽኑ ውስጥ ነበሩ አይደል? ነው ነገሩ ምንድን ነው? እሺ፣ አንድ ላይ አብረው ይነግሩኛል። ሲመለሱ አጣርተው ሲመለሱ ለጠቅላይ ሚኒስትር መለስ ዜናዊ አንድም የቅንጅት አባል አልሞተም፣ ስለዚህ ካሳ ክፈል ብዬ ነበረ። እኔ ብቻ ሳይሆን አቡነ ኦስጣጢዮስም ይህንኑ ነው ሪኢንፎርስ ያደረጉት። የቅንጅት አባሎች አልሞቱም እንዴ? አልተገደሉም? አላየሁም። እኔ ምርመራ ስናደርግ ከወሎ አይሱዙ መኪናውን ጋራዥ ሊያሰራ መጥቶ የሞተ ሰው አለ። ከወላይታ መጥቶ መንገድ ላይ የቀረ አለ። በአብዛኛው የሞተው ፖለቲካል የሆነ የፓርቲ አባል የሆነ አንድ ምርመራ ስናደርግ አላየንም። ግን ሰዎች ሞተዋል። ጥቂት አንድ 5 ነው 6 የሚሆኑ ወታደሮችም ሞተዋል። 198 ሲቪል ነው የሞተው። ከዛ ውስጥ በአብዛኛው ተራ ሰው ነው ያለቀው። እና እሱንም እኛ ለጠቅላይ ሚኒስትር መለስ ዜናዊ ስናናገረው ይሄ ነገር ማንም ነው ምንም ሳያውቁ ተራ ሰው ነው ሞቶ መንገድ ላይ የቀረውና ለቤተሰብ ካሳ መከፈል አለበት ብለን እኔም ብያለሁ፣ አቡነ ኦስጣጢዮስም ብለዋል። እሳቸውም አሉ፣ ዛሬም ቢሆን ሊጠየቁ ይችላሉ። መለስ ዜናዊም ብዬም የነገረን እናንተ ስራችሁን ጨርሱ እንጂ እሷን የእሱን ጉዳይ ለእኛ ተዉት ነው ያለው። ግን ምንም ያደረጉት ነገር የለም። መልካም። እንግዲህ ከፖለቲካ የመጨረሻ ጥያቄ ነው የምጠይቀው። ጥያቄዎችን እየጨረስኩ ነው ዶክተር፣ በጣም ይቅርታ አድርጉልኝ አድክሜዎት ከሆነ። እንግዲህ አንድ ጥያቄ እዚህ ፖለቲካ መዝጊያን የማደርገው እርስዎን እንዳየሁት አዳዲስ ሀሳቦችና ምንጭ ተመራማሪ ኖት። ወደ ፍልስፍናውም ትንሽ
ይቃጣውታል ይቃጣውታል። ስለዚህ እርሶ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር። ምንድነው ድምር? እንግዲህ ጠቅላይ ሚኒስትሩ የመደመርን ፍልስፍና አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመርን ፍልስፍና ይዘው መጥተዋል። እርሶ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር። አንደኛ መደመር ፍልስፍና ነው ሲባል እኔ ፊሎሶፊ ተምሬያለሁ አንብቤ ያለውን በተወሰነ መደመር ፍልስፍና ነው የሚለውን ካንቺ ነው አሁንም የምሰማው። አላውቅም ኦነስት ቱ ጋድ መደመር ምን እንደሆነ እስከዛሬ አልገባኝም። መደመር አንዱ የፕላስ የፕላስ ምልክት አለ አይደለም? የመደመር ምልክት የሂሳቡ? አዎ የሂሳቡ የመደመር ምልክት መስቀል ነው አይደለም እንዴ? መስቀል ነው አይደለ? የመደመር ምልክቱ እሱ ነው። ክርስትና ተነሱ ነው ከሆነ ድሮ ተነስተናል። ምኒልክም ሲመጣ እኮ ክርስትና ነው ያስነሳን። እና የመደመር ምልክት ኮንፊውዚንግ ነው እኔ እንደገባኝ፣ እንደ ተራ ሰው እንደ ተራ ኢትዮጵያዊ ሆኜ እየታዘብኩ ያለሁት። አንዳንዱ ያልገባውን ነገር የገባው ያስመስሎ እንደ ጥራዙን ይዞ ይሮጣል። እና እኔ ጠቅላይ ሚኒስትሩ መጽሐፍ ጽፎ አላነበብኩም፣ ተጽፎ ከሆነ አላነበብኩም። አይ ውድ ላቭ ቱ ሪድ ኢት። ይህ መደመር ፍልስፍና ነው ከተባለ መጽሐፍ አለበት። ያው መደመሩም እንግዲህ አንቺ ተደምረሻል ወይ እስቲ እንዴት እንደተደመርሻ አስረጅኝና ይረዳኝ ይሆናል። ተደምረሻል። ስለዚህ ይሄ መደመር አብረን ከምንበላላ ከምናልቅ፣ ለምንድን ነው የምንበላላ? ከምንነካከስ አንድ ላይ ተሰብስበን ተደምረን መሻገር ይሻለናል። ይህን አስቸጋሪ ጊዜ ለማለትም ይመስላል። እንግዲህ ምንድን ነው የአስቸጋሪ ጊዜ ነው የምልሽ፣ ወደዝ ምንድን ነው መበላላት? ለምንድን ነው የምንበላላው? ምንድን ነው የተፈራው ነገር እና በመደመር የምንሻገረው ነገር ምንን ነው? እኔ የምልሽ እንትን አድርገሽ ብቻ በጥቅሉ ጥያቄ ብትጠይቅኝ የኔን ቶለረንስ እየተፈታተን ሽው ነው። ምንድን ነው የምንሻገረው? መደመር ለዚህ መሻገር አንደኛ ምንድን ነው? የት ነው የምንሻገረው? የት ነው እየተሻገርን ያለ ነው? ወንዙ የትኛው ነው? ወይ ድልድዩ የሚያሻግረን እና ምንድን ነው ፕሮብለሙ? ችግሩ ምንድን ነው? መደመር መድኃኒቱ የሚሆንበት ችግር በሽታ ምንድን ነው? እሱን ከነገርሽኝ መመለስ እችላለሁ። እና ምንም ችግር አይታየኝም። የተጠየቀው ጥያቄ ክሊር ነው። ይሄ መደመር ጠቅላይ ሚኒስትር አብይን እና አቶ ለማ መገርሳን ወደ ስልጣን እንዲመጡ ያደረገው ክራይሲስ ነበረ። ኦሮሚያ ውስጥ በተለይ ክራይሲስ ነበረ። በዛ ብዙ ብዙ ወጣት ነው የተሰዋው። እኔ አይቻለሁ። አሁን ደምቢዶሎ ሴትዮዋ የልጇ ሬሳ ላይ እንድትቀመጥ ስትገደድ እዛ ነበርኩ ስራይቴር እና ይሄ ክራይሲስ በዛን ወቅት ሲጠየቅ የነበሩት ጥያቄዎች 1 2 3 4 ብለን እናውቃቸዋለን። መደመር እነዛን ጥያቄዎች ይመልሳል ነው ወይ የተባለ ያለው? ይዘወን እንደዛ ነው የገባሽ አንቺ? እኔ አልገባኝም። እና አንቺ እንዴት እንደገባሽ ብታስረጅኝ ይረዳኛል የሚል ነው። እና እንጂ ደግሞ ጥያቄ መልሰ ጠይቀኛለህ ትያለሽ። ገብቶሻል ለማለት የፈለግኩት? ያው ገብቶኛል። ስለዚህ ስላልገባኝ እኔ መደመሩንም ተደምሬያለሁ አልተደመርኩም ማለትም አልችልም። ገና አልገባኝም፣ ፍልስፍና መሆኑንም አላወቅኩም ነው። ቅድም እኮ በክርስቶስ ታምናለህ ወይ አልሽኝ። ማመኔንና አለማመኔን በምንድን ነው የማረጋግጠው አልኩሽ አይደለ? መደመሬንና አለመደመሬንም አላውቅም። ለምን ደምሮኝ ከሆነ የራሳቸው ጉዳይ ነው። እኔ ግን በራሴ
ልደመር ብዬ ለማለት አይ ኒድ ደ ኒቲግሪቲዎቹ ማወቅ አለብኝ። ለምን እንዴትስ ነው እንዴት ነው ሄጀ ቢሮ አለ ሄጀ ደምሩኝ የምልበት ቦታ አለ ወይንስ ይሄ የሃይማኖት ስብከት ነው? ተደምር ያለውና ከዛሬ ጀምሮ ሁሉንም አፈቅራለሁና እንደዛ ነው ወሬ ዘይ እንዴ? ጠቅላይ ሚኒስትሩ የምናገሩት በጣም ቆንጆ ቆንጆ ነገሮች አሉ። ፍቅር ምንድነው እርቅ ማን እነዚህ these are beautiful ideas በጣም ቆንጆ ቃላቶች ናቸው። ግን ቃላቶች ናቸው እስ ላይክ ጋንዲ አንድ ጊዜ what do you think of western civilization velocity good i think it's a good idea ala but the good idea አይበላም እና እኔ ጠቅላይ ሚኒስትሩ ለመተቸት አይደለም ላንቺም ለኢትዮጵያ ህዝብ ምነግረው አልገባኝም ምን እንደሆነ አልገባኝም። እንግዲህ ጥያቄዎችን በሙሉ ጨርሻለሁ። መልካም እድል መኝነታለሁ ዶክተር። በመጨረሻ ማለት የሚፈልጉት ነገር ካለ እድሉን ፈቅድልዎታለሁ። እዚህ ድረስ ግን እኔን አክብረው ለቃለ መጠይቅ ስለመጡ ከልቤ ምስጋናዬን አቀርብዎታለሁ። ታንክ ዩ። እኔም ለዚህ እድል በጣም አመሰግናለሁ። በመጨረሻ እኔ ለማለት የሚፈልገው ኢትዮጵያ ውስጥ ኢትዮጵያ ስንል የማፕ ስም ነው። እዚህ ማፕ ውስጥ ብዙ ሰዎች አሉ። የተለያዩ ቋንቋ የሚናገሩ ህዝቦች አሉ። እነዚህ ህዝቦች በሙሉ ክቡር ናቸው። አብረን መኖር ይቻላል። አንዱ የሌላው መብት አክብሮ መኖር ይቻላል። ሌላውም ሪሲፕሮከን ነው። እኔ አንቺን ማከብር መልሼ ማገኘው ክብር ነው። እና በብሔረሰቦችም ደረጃም ብናየው ኢንፋክት ፌደራሊዝም እኔ እንደምገባኝ is cultivating relations between different groups national groups or ethnic groups and by yefelal cultivate ada alaragannam bo oromo na ba agaw mahakkal yallo relation cultivate madarag allebet federalism nachin disara bo oromo na ba bejamal yallo gnunyinet cultivate madarag allebet afarna somali mahakkal yallo relation cultivate madarag allebet we should invest in cultivating relations between these groups yehe bahaymanot malku aidellem ba politika na ba economic malku no cultivate madregemichal demo ethiopia west lebuzu zaman yehenin hizb matalal silatechale የማታለል ይቀጥላል ብሎ ማሰብም አደጋ ነው። ይቀጥል አይችልም። እኔም ለተሰጠኝ እድል በጣም እያመሰገን ያደረኩት ትንሽ ሞደስት አስተሳሰብ የሚጠቅም ከሆነ ኢትዮጵያ ህዝብ ምስጋና ይገባዋል ማለት ፈልጋለሁ። አሽተምካቼ ፕሮግራሚን በዚህ ጨርሻለሁ። በሳምንቱ መጨረሻ የኢሬቻ በዓል ይከበራል። መልካም የኢሬቻ በዓል እንዲሆንላችሁ ኮዲዮ እመኛለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ያላችሁበት ተነስተን